ፒዛ በምጣድ ስጋግር ዛሬ የመጀመሪያዬ ነው። እስኪ ታይምታላችሁ ነው በጣም ወድጃለሁ። ሰላም ሰላም ውድ የሪሲፒ ቲም ተከታታዮች እንደምን ከረማችሁ? ዛሬ ሽመጣሁት በምጣድ በቀላሉ ኦቨን ሲያስፈልገን እንዴት ፒዛ መጋገር እንችላለን የሚለውን ይሆናል። በመጀመሪያ ዛሬ ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ የደወል ምልክት በመጫን ወለ የሚለውን በማጥቆር ቤተሰብ እንድትሆኑ እየጋብዛለሁ። የሁል ጊዜ ተከታታዮቼን ሁሌም ከጎኔ በመሆን የምታበረታቱኝንም እጅግ በጣም አመሰግናለሁ። አብራችሁን ቆዩ። ፒዛውን ለመጋገር እኔ የተጠቀምኩት 2 ኩባያ የሚሆን የነጭ የዳቦ ዱቄት ነው የተጠቀምኩት። እንደምታዩ በደንብ አቀዘዋለሁ። አሁን ያደረኩት ትንሽ የጨው እና በጣም በትንሹ ስኳር፣ ያው ስኳሩ የተፈጨው ስለሆነ ነው ያላስታወቃችሁ፣ እና አንድ የሻይ ማንኪያ የሚሆን እርሾ። ከዛ ደግሞ እዚህ ጋር እንዳሳየኋችሁ የኢታሊያን ሲዝኒንግ ትንሽ አደርግበታለሁ፣ ጣዕሙን ቆንጆ ያደርገዋል። አሁን ደረቅ የሆኑትን ግብአቶች በእንደዚህ አይነት መልኩ አደባልቃቸዋለሁ እና ትንሽዬ አንድ የሻይ ማንኪያ የሚሆን ያህል ዘይት እጨምራለሁ። እኔ የተጠቀምኩት ኦሊቭ ኦይል ነው። ያላችሁን ዘይት መጠቀም ትችላላችሁ። አሁን እዚህ ጋር በጣም በትንሹ ለብ ያለ ውሃ አዘጋጅቼ ነበረ። ያቀረብኩት ውሃ 1 ኩባያ የምትሆን ነው፣ ግን ያው ውሃውን እያያችሁ መጨመር ትችላላችሁ። እኔ 1 ኩባያውን ሙሉውን አይደለም የጨረስኩት፣ ትንጥዬ ይቀረኛል ማለት ነው። 1 ኩባያውን በሙሉ አልጨርሰውም፣ ግን እናንተ ያው እያያችሁ መብካት ትችላላችሁ። ምክንያቱም ሊጡ በጣም የሚደረቀ ሳይሆን መቅጠንም ደግሞ የለበትም። ትንሽዬ ደረቅ ያለ ቢሆን ቆንጆ የሆነ ፒዛ መጋገር እንችላለን። በደንብ መታሸት አለበት። እንደምታዩት በደንብ የታሸነው ድርቅ ያለ ደግሞ አይደለም ሊጡ። በደንብ ሲታሽ በምን ታቆጥታላችሁ? እጃችሁ ላይ ራሱ አይጣበቅም፣ መጣበቁን ያቆማል ማለት ነው። እና በእንደዚህ አይነት መልኩ ከታች ሳህኑ ላይ ዘይት አደርጋለሁ፣ ከላይም ዘይት አደርግበትና ሊጡ ላይ እንዳይደርቅ እና እንደገና ደግሞ የሚሸፍንበት ላስቲክ ላይም እንዳይጣበቅ ዘይቱ ይረዳናል። ከዛ በእንደዚህ አይነት መልኩ ሽፍንፍን አድርጌ በደንብ ኩፍ እስኪል ድረስ እጠብቃለሁ። እንደምታዩት ለፒዛው የሚሆኑ ምን ነገሮች እዚህ ጋር አዘጋጅቻለሁ። ቀይ ሽንኩርት፣ በስሱ የተከተፈ ቃሪያ፣ እዚህ ጋር ደግሞ እኔ ቱና እጨምርበታለሁ እና የቲማቲም ያው ሶስ አለኝ። እሱን አሰራሩን ይዤ አልመጣሁም፣ ግን ሌሎች እህቶቼ ብዙ የሰሩ ስለሚኖሩ የፒዛ ሶስ አሰራር ብላችሁ ብትገቡ አታጡትም። ዩቲዩብ ላይ ታገኙታላችሁ፣ ከዛ ማየት ትችላላችሁ። እንደምታዩት ሊጡ በደንብ ነው ኩፍ ያለው። እኔ አንዴ ብቻ ነው ኩፍ እንዲል ያደረኩት፣ ግን በጣም በደንብ ነው ኩፍ ያለው። ቆንጆ ነው። እንደምታዩት ምጣድ ላይ በእንደዚህ አይነት መልኩ አስተካክለዋለሁ። እና ከዳርዳሩ ላይ ከላይ የማደርገውን አትክልቶችንም ሆነ ቺዙን ሁሉን ነገር ወደ መሀል እንዲይዝልኝ ከዳር ጠርዝ እናወጣለታለን። በእንደዚህ አይነት መልኩ ያው ከዳር እስከ ዳር በደንብ አድርገን ነው የምንጠፈጥፈው፣ በእንደዚህ አይነት መልኩ ማለት ነው። አሁን ደግሞ በሹካ እንደዚህ ያለፍ አለፍ እያልኩ ጠቀጥቋለሁ። እንደዚህ የማደርግበት ምክንያት ምንድን ነው? አንዳንዴ ያው ሊጡ እየበሰለ ሲሄድ ይነፋል፣ በየመሀሉ እንደዚህ አይነት ሁኔታ እንዳይኖር በእንደዚህ አይነት መልኩ ማድረግ ትችላላችሁ። እንደገና ደግሞ ይሄን ማድረጉ ሌላም ጥቅም አለው። ከላይ ያደረግናቸው የምናደርጋቸው አትክልቶች፣ ዙ ቲማቲሙ፣ ሁሉም ነገር ይሄ ቲማቲም ሶሱ ያዝ ያደርግልናል። አንዳንዴ ፒዛ ገዝታችሁ ስትመገቡ ንጥል የሚለው ነገር አለ ከላይ ሊጡና ችዙና ቶፒኞቹ ይነሳሉ እና እንደዛ እንዳይሆንም ይረዳዋል ማለት ነው። በምታዩት መልኩ የቲማቲም ሶሱን ቀብቻለሁ። እንደምታዩት
በደንብ መታረስ አለበት። አሁን ደግሞ ቱናውን አደርጋለሁ። ያው እናንተ በቤት ባላችሁ ነገር መጠቀም ትችላላችሁ። እኔ ቱና ስለነበረ ስለፈለኩ ነው ያደረኩት። ግን ያው በቲማቲሙና በአትክልት ብቻ መስራት ይቻላል። እንደገና ቺክንም ካላችሁ ማድረግ ይቻላል። ከዚህ በፊት እንደውም የተለያዩ ፒዛዎች ሰርቻለሁ። የቺክንም ፒዛ ሰርቻለሁ። እሱን ገብታችሁ ማየት ትችላላችሁ። ቺክኑን በምን አይነት ሁኔታ እንዳዘጋጀሁት፣ የዶሮ ስጋውን በምን አይነት ሁኔታ አዘጋጅቼ እንደተጠቀምኩ ማየት ከፈለጋችሁ ገብታችሁ ይዩት። አሁን እንደምታዩት ቱናውን ካለኩ በኋላ ደግሞ ሽንኩርትና ቃሪያውን ነው የማደርገው። እንደዚህ አይነት መልኩ በደንብ እንዲታዘስልኝ አስተካክለዋለሁ። ውድ ተመልካቾች አይታችሁ ስጨርሱ ያው ቪዲዮውን ላይክ ማድረጋችሁ እንዳዘሱ እጅግ በጣም አመሰግናለሁ። ያው የተጠቀምኩት ሞዘሬላ ቺዝ ነው። ቺዙን በእንደዚህ አይነት መልኩ ሁሉም ቦታ እንዲታዘስልኝ አደርጋለሁ። ያው ለማድረግ እንዲመችኝ ብዬ ያው ግላብስ አድርጌ ነው እየተጠቀምኩት። አሁን ደግሞ እዚህ ጋር የቤዝል ቅጠል አለኝ የደረቀው፣ እሱን አደርግበታለሁ። በጣም በትንሹ እከች ነው እና አሁን ኦን እናደርገዋለን ማለት ነው። እኔ 200 ላይ ነው ያደረግኩት፣ ምክንያቱም በጣም ከፍተኛው ላይ ካደረጋችሁት በደንብ ላይ በስል ይችላል፣ ዝም ብሎ ያዘብናል ማለት ነው። እንደውም ከአስር ደቂቃ በኋላ ምን አደረግኩት እኔ 96 ላይ ነው ያደረኩት፣ ምክንያቱም ከላይ ያለው ችዝ መቅለጥ አለበት እንደምታዩት በእንደዚህ አይነት መልኩ ማለት ነው። እና በደንብ መብሰል አለበት ቂጣውም። ስለዚህ እሳቱን በጣም አታብዙ። እንደምታዩት ቂጣው ራሱ በደንብ ቅንብዝ ብሎ ነው እየበሰለልኝ። ከላይም ችዙ እንደምታዩ በእንደዚህ አይነት መልኩ በደንብ ቅልጥ ብሏል። ያው እንደምታዩት በጣም ነው የሚያምረው። ቆንጆ የሆነ ፒዛ አገጋገር ነው። በጣም ፈጣን ነው፣ ጊዜ አይወስድም። እኔ እንዳልኳችሁ የመጀመሪያ ቀኔ ነው በምጣድ ፒዛ ስጋግር፣ ግን በጣም የሚያምር ፒዛ ነው የጋገርኩት። እንደገና በጣም ወድጀዋለሁ። በጣም ቆንጆ ነው፣ ጊዜ አይወስድም። ስለዚህ ኦቭን የለንም ብለን ፒዛ ሳንጋግር እየፈለግን አንቆይም ማለት ነው። በምጣድ መጠቀም ይቻላል። በጣም ነው የሚጣፍጠው። እኔ ሞድጀዋለሁ፣ እናንተም ትወድታላችሁ። እንደዚህ አይነት መልከው አዘጋጅታችሁ ሞክሩት እላለሁ። እንደምታዩት በጣም ነው የሚያምረው ራሱ ሲያዩት። እንደምታዩት በደንብ ነው ይቀነበረልኝ፣ በደንብ ነው አበሳሰሉም አሪፍ ነው። እንዳልኳችሁ ሰዓት እንዳታገዙ፣ በትንሹ ቀስ እያለ ቢበስል ነው የሚመረጠው። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። እናንተም ሰርታችሁ ሞክሩ ትላለሁ። ዛሬ ለቻናል አዲስ የሆናችሁ ቤተሰብ በመሆን እንድታበረታቱኝ እላለሁ። ይሁን ጊዜ ተከታታዮች ላይክ፣ ሼር፣ ኮመንት እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።